እንኳን አደረሳችሁ ጄቲቪ ፈላጊ ለአውዳመት ልዩ የቤተሰብ ስጦታ ሰርፕራይዝ አለን ወንድሞችሽ እዛሉ እዛሉ ስንት ወንድሞች የጠፉብሽ ሶስት ናቸው ሄሎ ያቁ ስለዚህ አንድ ላይ እናገኛቸዋለን በርግጠኝነት ይመስለኛል ሌላ ነገር እንግዲህ በምክንያት ካል ተፈጠረ በስተቀር አንድ ላይ ነው እናገኛቸው ወደ አስመራ ሰርፕራይዝ ልናረግ ነበር አልተሳካ ስለዚህ እንግዳልከው እግዚአብሔር ከፈቀደ በ2011 ደግሞ ትገናኛላችሁ እህታችን እንኳን አደረሰሽ እንትን ቶሎ ብለን መጥተን ወይም መጥተሽ እጅግ የሚያጓጓ ሊመለከቱት የሚገባ ፕሮግራም ለበዓል ዕለት ማክሰኞ ከቀኑ 7 ሰዓት ተኩል ጀምሮ ይጠብቁን እንዳያመልጦ የዚህ ፕሮግራም የወርቅ ደረጃ ስፖንሰር አዋሽ ባንክ የብር ደረጃ ስፖንሰሮች ሴንትራል ሐዋሳ ሆቴል እና ኦርቢታል ትሬዲንግ ናቸው